ጂሃድም ይመጣል እንዋጋለን ኢትዮጵያ ውስጥ ያሉ ሰላሞች ለምምጥ አታርጉ ሰማቱ ችቦ አርጉት በቸርቹን ችቦ አብሩት ፍርሃት የለም አልቅ ደውዬ ኪዳነ ምህረትን እንዲያቃጥሉ አደርጋለሁ አቃጥላታለሁ ያ ያሉ እናብራው ችቦ አርጉት በመስጊዱ ፋንታ አንድ መስጊድ ፈረሰ አሁን መስጊድችን ችቦ አርጉት አትፍሩ ፍራት ተውስጣችን ይፍታ አላህ ከኛ ጋር ነው ያለው ዳንዱ እንድም ሃያው ነው አርጉት ምን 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 ይመጣ ብለ ነው የምናብር ያስናናሽን ባሽን ያብሰ ቤተ ክርስቲያኖ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደር አይንን እግዚአብሔር ያስብሽ ፍቅር ማህተሙን ይዛ አክሊል ተገዳጀች በደሙ ከዋጃ ከክርስቶስ ጋራ እኖራለሁ አለች የእውነት ሰማዕትነት ሲመጣ በገሃድ ይሻሙ ነበረ ከእሳቱ ለመንደድ እግዚአብሔር ያጽናናሽ እንባሽን ያብሰው ቤተ ክርስቲያኖ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደር አይንን እግዚአብሔር ያስብሽ በኛ ዘመን ቅዱሳን ተሻሙ አክሊሉን ለመውሰድ ከሁሉ ሊቀድሙ የተክለ ሃይማኖት የክርስቶስ ዘምራም ሕፃናት ተነሱ በመሞት ሕይወትን ከእግዚአብሔር ሊወርሱ እግዚአብሔር ያጽናናሽ እንባሽን ያብሰው ቤተ ክርስቲያኖ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደር አይንን እግዚአብሔር ያስብሽ አህዛብ አትድክም በመግደል አትጸድቅም ነፍሰ ገዳይነት አሸንፎ አያውቅም በመቀል ጭካኔ የሰው ልጅን ማረድ እጅግ ይወጣለው ከሃይማኖት መንገድ እግዚአብሔር ያጽናናሽ እንባሽን ያብሰው ቤተ ክርስቲያኖች እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደር አይንን እግዚአብሔር ያጽናናሽ ይቺ ቤተ ክርስቲያን የተገነባችው በደም ስለሆነ በሞት ሕይወት ሊያገኝ ክርስቲያን ታመነ ምድሪቱ ለእግዚአብሔር የተገነባችው
ናት ህዝቦም ሊወን ከርቧል ለበግ መስዋዕ እግዚአብሔር ያጽናናሽን ባሽን ያብሰው ቤተ ክርስቲያን ሆይ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ Yeah, yeah, yeah.